ሰላም ጤና ይስጥልን የማስሜክ ቤተሰብ እንደምን ናችሁልን? ዛሬ ማስሜክ ቱቶር ፕሮግራም ማትስ ፎር ሶሻል ሳይንስ ዩኒት 2 ስለ ፈንክሽን የሚያወራውን ዩኒቱን ይዘን መተናል ማለት ነው። እንደተለመደው አብረናችሁ ምን ነው እኔ ማስረሻ ግርማና እኔ መቅደላዊት ማሞነን በማትስ ቻፕተር 2 ፓርት 1 ውስጥ ያካተትናቸው ኮንቴንቶች the real number system, the four arithmetic operations, equations and inequalities which are linear and quadratic equations and inequalities, review of relations and functions ናቸው። በመጀመሪያ real number system በሚለው ርዕስ ውስጥ የምናየው ናቹራል ነምበር ኤንድ ኢንቲጀር ነው። ናቹራል ነምበር የምንላቸው ከአንድ የሚጀምሩ ቁጥሮችን ሲሆን ኢንቲጀር የምንላቸው ደግሞ ኔጌቲቭ ቁጥሮችን፣ ዜሮን እና ፖዚቲቭ ቁጥሮችን ያጠቃልሉ ናቸው ማለት ነው። ኦኬ ሶ ወደ ቀጣዩ ስንሄድ የምናየው ምንድነው ራሽናል ነምበር ምን ማለት ነው? ራሽናል ነምበር is a number which can be written with an m over n form, which means where m and n are integers with n is without zero. ይሄ ማለት ራሽናል ነምበር የምንለው በm over n ፎርም የሚጻፍ ሲሆን ማለትም በኑሜሬተር እና ዲኖሚኔተር ያለው ፎርም ሲሆን ዲኖሚኔተራችን ወይም nናችን ከዜሮ ውጪ ከሆነ ያ ቁጥር ምን ይባላል? ወይም ያ ነምበር ሲስተም ራሽናል ነምበር ይባላል። ኤግዛምፕል ላይ 2 over 3 አለ፣ -3 over 5 አለ። እነዚህ የራሽናል ነምበር ኤግዛምፕል ነው ማለት ነው። ኢራሽናል ነምበር ደግሞ የምንላቸው እነዚህ ነምበሮች ለምሳሌ √3 √5 √7 √3 እናያለን። እነዚህ ምንድናቸው? ከራዲካል ውስጥ ፐርፌክት ስኩዌር ያልሆኑ ከራዲካል ውስጥ የማይወጡ ቁጥሮች ምን እንላቸዋለን? ኢራሽናል ነምበር እንላቸዋለን ማለት ነው። ማለትም ማይነስን ሳያጠቃልል ፖዚቲቭ የሆኑ ናቹራል ነምበሮች ሊሆኑ ይችላሉ፣ ኢንቲጀሮች ሊሆኑ ይችላሉ። ብቻ ራዲካል ውስጥ ያሉ ፐርፌክት ስኩዌር የሌላቸው ነምበሮች ኢራሽናል ነምበር እንላለን ማለት ነው። እሺ ቀጥለን የምናየው ደግሞ ሪል ነምበርስ የምንላቸው የቶቹ ነው ስንል ራሽናል ነምበር ያላቸውና ኢራሽናል ነምበሮችን የሚያጠቃልሉ የነሱ ዩኒየኖችን ሪል ነምበር ብለን እንጠራቸዋለን ማለት ነው። እሺ ሶ ወደ ቀጣዩ ስንሄድ ደግሞ የምናየው ምንድነው ስለ ፎር አርithmetic operations። ይሄ ማለት አራት የሂሳባዊ ስሌቶች የሚባሉት ናቸው። አዲሽን አለ፣ አዲሽን ላይ x plus y፣ subtraction x minus y፣ multiplication x times y and the division of x and y x divided by y or x over y ማለት ነው። እነዚህ አራቱ ምንድናቸው? መሰረታዊ የሂሳብ ወይም የማትስ ስሌቶች ናቸው ማለት ነው። እሺ ሌላ የምናየው ፕሮፐርቲዎችን ነው። በመጀመሪያ ኮሚታቲቭ ፕሮፐርቲ እናያለን ለአዲሽን ኤንድ ለመልቲፕሊኬሽን። ፎር አዲሽን ኮሚታቲቭ ፕሮፐርቲ የምንለው a plus b ከሆነ ቦታ ማቀየር b plus a ማድረግ ምንም ዲፍረንስ የለውም፣ ሁለቱም ኢኳል ናቸው። ፎር መልቲፕሊኬሽን ከሆነ a times b it's equal with b times a፣ ሁለቱም እኩል ቫልዩ አላቸው ማለት ነው። ስለዚህ ኮሚታቲቭ ፕሮፐርቲ ለአዲሽን እና ለመልቲፕሊኬሽን ነው የሚሰራው። ሰብትራክሽን ኤንድ ዲቪዥን ለምንላቸው አይሰራም ማለት ነው። ቀጣይ የምናየው associative property ነው። associative property የምንለው አሁንም ለአዲሽን and ለመልቲፕሊኬሽን ይሰራል። for example a plus in the bracket b plus c ከሆነ a plus b in the bracket plus c ብለን መጻፍ እንችላለን። ዲፈረንስ የለውም፣ የሁለቱም ቫልዩ እኩል ነው ማለት ነው። for multiplication ደግሞ a in the bracket b times c ከሆነ a times b in the bracket c ብለን መናገር እንችላለን ማለት ነው። የነዚህ ቫልዩም የሁለቱም እኩል ነው ማለት ነው። ቀጣይ የምናየው distributive property ነው። distributive property ላይም አሁንም addition አለ። ለምሳሌ እዚህ ጋር addition and multiplication ማለት ነው። a times b plus c ከሆነ ይሄን distribute ማድረግ ወይም ማሰራጨት a times b እንደምታዩት a times c እንደዚህ አድርጎ በፕላስ ሳይን ማያያዝ ይሄ distributive property እንለዋለን። የተሰጡን ደግሞ a plus b times c plus d ከሆኑ ደግሞ a times c እናደርጋለን፣ ፕላስ አድርገን a times d እናደርጋለን። ከዛ ወደ ፕላስ ካደረግነው ወደ b ደግሞ ከc እና ከd ጋር ሪሌት አድርጎ እንደዚህ ማስቀመጥ ይቻላል ማለት ነው። ስለዚህ እዚህ ጋር distributive property multiplication እና additionን አንድ ላይ አድርጎ ነው ያዘልን ማለት ነው። እሺ ሶ ስለነዚህ ፕሮፐርቲዎች ካየን ወደ ቀጣዩ ስቴፕ ደግሞ ስንሄድ አይደንቲቲስ የሚለው ፕሮፐርቲ እናያለን። አይደንቲቲስ ሞር ኦር ለስ በጣም የሚሰራው ፎር አዲሽን እና ለመልቲፕሊኬሽን ነው። አን አዲሽን ላይ የምንጠቀምበት ወይም ሪፕሬዘንት የምናደርገው አይደንቲቲ በዜሮ የሚባል ቁጥር ነው። ይሄ ማለት ማንኛውም ቁጥር ከዜሮ ጋር ሲደመር ያንን ቁጥር ነው የሚሰጠን፣ ዜሮም ከማንኛውም ቁጥር ጋር ሲደመር ያንን ቁጥር እንደሚሰጠን ያሳየናል ማለት ነው። ፎር መልቲፕሊኬሽን ደግሞ there is a unique real number of the multiplicative identity። ይሄ ማለት አይደንቲቲ ላይ መልቲፕሊኬሽን ስንጠቀም በአንድ ነው የሚወከለው። ይሄ አንድ ቁጥር መልቲፕሊኬሽን አይደንቲቲ ለመስራት
ይረዳናል ማለት ነው። ይሄ ማለት ለምሳሌ a ቢሆን ቁጥራችን a ሲባዛ በ1 a ነው የሚሰጠን 1 ሲባዛም በa a ነው የሚሰጠን ማለት ነው። ሶ ለአዲሽን 0 ነው የምንጠቀመው ለመልቲፕሊኬሽን ደግሞ አንድን ነው የምንጠቀመው ማለት ነው። እሺ ቀጥለን የምናየው ኢንቨርስ ነው። ኢንቨርስ ላይ for addition and for multiplication አለ። ኢንቨርስ ላይ ለአዲሽን የምንጠቀመው እያንዳንዱ ነምበር ዩኒክ የሆነ አዲቲቭ ኢንቨርስ አለው። እሱም የምንለው -a ነው። ፖዚቲቭ የሆነ ነምበር ከሆነ ኢንቨርሱ ምንድነው ኔጌቲቭ ነው ማለት ነው። ለምሳሌ እዚህ ጋር a የምንለው የተሰጠን እዚህ ጋር ያለው የa የሱ ኢንቨርሱ ምንድነው -a ነው እና እነሱን ደግሞ ስንደምራቸው የሚሰጡን ቫልዩ ሁልጊዜም 0 መሆን አለበት። እንደምታዩት እዚህ ጋር -a አለ። የ-a ከሆነ a ነው የሚሆነው የሁለቱ ድምር ደግሞ 0 ይሰጠናል ማለት ነው። ስለዚህ for addition ኢንቨርሱ ምንድነው ፖዚቲቭ ከሆነ ኔጌቲቭ ነምበሩ ኔጌቲቭ ከሆነ ፖዚቲቭ ነምበሩ ማለት ነው። for multiplication ደግሞ እዚህ ጋር እንደምታዩት a ከነበረ 1/a አድርገን ማስቀመጥ የሱ ኢንቨርስ ነው ማለት ነው። ሁልጊዜም የሚሰጡን አንድ ነው። 1/a times a is equals to 1 and also a times 1/a የሚሰጡን አንድ ነው ማለት ነው። ስለዚህ በመልቲፕሊኬሽን ኢንቨርስ አድርጎ ከተባለን 1/a ለምሳሌ እዚህ ጋር ያለው b ከሆነ 1/b ማድረግ እንችላለን ማለት ነው። ሌላው ክሎዠር ፕሮፐርቲስ የምንላቸው ናቸው። ክሎዠር ፕሮፐርቲ ላይ for addition and for multiplication for addition ለምሳሌ የሁለት ሪል ነምበሮች ድምር የሚሰጠን ራሱን ሪል ነምበር ነው። ስለዚህ closed under ያደርጋል applied መሆን ይችላል addition ላይ ማለት እንችላለን። for multiplication ደግሞ የሁለት ሪል ነምበሮች ፕሮዳክት ምንድነው ራሱ ሪል ነምበር ስለሆነ ሪል ነምበር ላይ multiplication closed under ያደርጋል ወይም applied ይሆናል ማለት እንችላለን ማለት ነው። እሺ ሶ ወደ ቀጣዩ ስቴፕ ስንሄድ የቀጣዩን ስቴፕ የምናየው ምንድነው ካለን እዚህ ጋር ፋክተርስ እና ተርምስ የሚባሉ ቃላቶች አሉ። ይሄ ማለት ለምሳሌ አሁን x - y = x + or -y እዚህ ጋር የሚገልጽልን x - y ማለት x plus and the bracket -y መሆኑን ነው። x ሲካፈል y ደግሞ ማለት x times 1/y ነው። ምን ጊዜም ዲኖሚኔተራችን እንዳትረሱት without 0 መሆን አለበት ማለት ነው። እዚህ ጋር ፋክተርስ እና ተርም የምንለው ምንድነው በማባዛት ጊዜ ሁለት ነገሮችን ስናባዛ እነዛ የምናባዛቸው ነገሮች ወይም ቁጥሮች ምን ይባላሉ ፋክተር ይባላሉ። ምን ደምራቸው ደግሞ ከሆነ ተርምስ ይባላሉ ማለት ነው። ይሄንን ካየን በኋላ ኤግዛምፕል 2.1 ላይ እንምጣ። the set of irrational number is not closed under addition and multiplication because root 2 plus of -2 minus root 2 is equal to 0 root 2 times root 8 is equal to root 16 ከroot 16 ሲወጣ 4 which are rational numbers እዚህ ጋር ሊገልጽልን የፈለገው irrational number ሁሉ ጊዜም በመደመርና በማባዛት ሁለት irrational numberዎችን ስንደምር ሁሉ ጊዜም irrational numberን ላናገኝ እንችላለን። እንደገናም ሁለት irrational numberዎችን ስንደምር ሁሉ ጊዜም ራሱን irrational number ልናገኝ አንችልም። ይሄ ማለት አንዳንድ ኮንዲሽን ምን ይሆናል rational number ይሆናል ማለት ነው። ምሳሌ በዚህ መመልከት እንችላለን ማለት ነው። ለምሳሌ r is a negative real number and positive real number so እዚህ ጋር x less than y by implies y minus x is a positive and when we come to the second x less than or equal to y by implies y minus x is 0 or positive so እዚህ ጋር የገለጸልን አራችን ወይም ኔጌቲቭ ሊሆን ይችላል ወይም ፖዚቲቭ ሊሆን ይችላል። ኔጌቲቭ እና ፖዚቲቭ በሚሆንበት ወቅት የሚሆነውን ኮንዲሽን ነው እዚህ ጋር ያሳየን ማለት ነው። እሺ ቀጥለን የምናየው ፕሮፐርቲዎች ነው። the order property የምንለው የመጀመሪያው trichotomy property ነው የምንለው if x and y are numbers x and y ቁጥሮች ከሆኑ ከነዚህ ውስጥ ለምሳሌ x ከy ላንስ ይችላል ወይም x ከy ሊበልጥ ይችላል ወይም x ከy እኩል ሊሆን ይችላል። ከነዚህ ከሶስቱ ውጪ አይሆንም ማለት ነው። አሁን ሁለት ቁጥሮችን ስናወዳደር ወይ አንደኛው ሊያንስ ይችላል ወይ አንደኛው ሊበልጥ ይችላል ወይም እኩል ሊሆኑ ይችላሉ። ከነዚህ ውጪ ምንም አይነት ሪሌሽን ሊኖራቸው አይችልም እያለን ነው። ቀጣይ የምናየው transitivity property የምንለው ነው። for example x less than y and y less than x ከሆነ this implies x less than z ማለት ነው። x ከy ካነሰ እና y ደግሞ ከz ካነሰ ይሄ ማለት xም ከz ያንሳል ማለት ነው። ሌላ addition ላይ ስንሄድ x less than y by implies x plus z
which is less than y plus z x ከy ካነሰ x ላይ የሆነ ቁጥር ብንደምርና y ላይ ተመሳሳይ ቁጥር ብንደምር ይሄ still x ን ከy እንዲያንስ ያደርገዋል ማለት ነው። ሌላ multiplication ላይ ስናይ x z positive ከሆነ and x is less than y ከሆነ xz is less than yz ማለት ነው። x እዚህ ጋር እንደምናየው ከy ያንሳል እና እዚህ ጋር ሁለቱን የሚያባዛ ነው ተመሳሳይ በሆነ ቁጥር ነው z በሚባል ነው። ስለዚህ ተመሳሳይ ቁጥር ስለሆነ x ከy ማይነሱን አይቀይረውም xzም ከyz ያንሳል ይለናል። ሌላ when z is negative z negative ሲሆን ግን x less than y የምንለው እዚህ ጋር negative ስለሆነ z ቅድም ያየነው በፖዚቲቭ ነው negative ስለሆነ xz is greater than yz ይሆናል ማለት ነው። እነዚህን ፕሮፐርቲዎች መርሳት የለባችሁም። እሺ ሶ ወደ ቀጣዩ ስንሄድ ምንድነው የምናየው ኢንተርቫልስ ምን እንደሆነ እንይ። Let a and b is two real numbers such that a is less than b, then the intervals which are the subset of r within the point of a and b denoted as defined below. Interval እዚህ ጋር እንዳየነው በአራት ይከፈላል። የመጀመሪያው ኦፕን ኢንተርቫል አለ፣ ከዛ ክሎዝድ ኢንተርቫል አለ፣ ኦፕን ክሎዝድ ኢንተርቫል አለ፣ ክሎዝድ ኦፕን ኢንተርቫል አለ። እዚህ ጋር የምናየው ለምሳሌ በዚህ ሳይድ ማለትም ኖርማል ብራኬት a and b from x አሁን እዚህ ጋር ካየን ምንድነው የሚገልጽልን የx ዋጋ በa እና በb መሃል እንደሚገኝ ነው የሚነግረን ወይንም ኦፕን ነው። ለምሳሌ አሁን እዚህ ጋር ከ2 እስከ 5 ብል ከ2 እስከ 5 ያሉ ቁጥሮችን በሙሉ ያጠቃልላል ነው እዚህ ጋር ሊገልጽልን የፈለገው ማለት ነው። ግን 2 እና 5ን አያጠቃልልም። የሚያጠቃልለው ከ2 እና እስከ 5 ያሉትን ቁጥሮች መሆኑን ነው። ክሎዝድ ኢንተርቫል ደግሞ የምንለው ምንድነው? አሁን እዚህ ጋር በx ቦታ ለምሳሌ አሁን እዚህ ጋር a እና b 2 እና 5 ብናረግ 2.5 ብናረግ እዚህ ጋር ከ2 እስከ 5 ያሉትን እያንዳንዱ ቁጥሮች አጠቃሎ 2 እና 5ም ይጠቃለላሉ ማለት ነው። ክሎዝድ ሆነ ማለት a እና b እዛው ኢንተርቫል ውስጥ ይገኛሉ ወይም እዛው ውስጥ ናቸው የሚለውን ነገር ሊገልጽልን ይፈልጋል ወይም የሚገልጽልን እንደዛ ነው ማለት ነው። ሶስተኛው ላይ ደግሞ bracket a, b under the closed interval በቃ closed interval ያለበት እሱ አጠገብ ላይ ያለው ነገር ምንድነው ኮንሲስተንት እንደሚያደርግ ነው። እዛ ሴት ውስጥ ኮንሲስተንት እንደሚያደርግ ነው ሊገልጽልን የፈለገው። ለምሳሌ ከ2 እስከ 5 ካለን 2ን አያጠቃልልም ግን 5ን ያጠቃልላልና ከ5 እና ከ2 መሃል ያሉ ቁጥሮችን ደግሞ ያጠቃልላ ብሎ የሚገልጽልን ነው። ያው ይሄ ሳይን በደንብ ያስረዳችኋል ብዬ ለመናገር ወዳለው። ወደ ዋናው ፖይንት ስንገባ ኢኩዌሽን ኤንድ ኢኒኳሊቲስ ላይ ላይነር ኤንድ ኳድራቲክ ኢኩዌሽን የሚባሉት አሉ። ላይነር ኢኩዌሽን ማለት በዚህ አይነት ፎርም የሚቀመጥ ሲሆን within a one variable በዚህ አይነት ፎርም የሚቀመጥ ሲሆን ይሄ የቫሪያብሉ ኮኤፊሺየንት ወይም a is without zero ከሆነ this form of equation is called linear equation ማለት ነው። እሺ ቀጥለን የምናየው equivalent equation የምንላቸው ምንድናቸው የሚለውን ስናይ these are equations with the same solution ተመሳሳይ የሆነ ሶሉሽን ያላቸውን equivalent equation ብለን እንጠራቸዋለን። ለምሳሌ እዚህ ጋር 3x - 1 is equals to 5 የምንለውና 3x is equal to 6 የምንለው እንደምታዩት ተመሳሳይ የሆነ ሶሉሽን ያላቸው። ስለዚህ እነዚህ ሁለቱ ኢኩዌሽኖች equivalent equation ናቸው ማለት ነው። እዚህ ጋር ፕሮፐርቲዎችን እናያለን። ለምሳሌ the addition property if a plus b then a plus c is equals to b plus c a እና b ምን ከሆኑ እኩል ከሆኑ እዚህ ጋር it's an equal sign we're sorry a plus c is equals to b plus c a እና b እኩል ከሆኑ ተመሳሳይ ቁጥር c ብንደምርባቸው እነዚህ ቁጥሮች ምንድናቸው እኩል ናቸው። አሁንም እኩል መሆናቸውን አይቀይሩም ይለናል። ሌላኛው multiplication ላይ ነው። the multiplication property ላይ if a times b then a times c is equals to b times c ማለት ነው። አሁን ሁለቱን ቁጥሮች ብናባዛ እና እነዚህ ቁጥሮች እኩል ከሆኑ a እና b እኩል ከሆኑ ማለት ነው እዚህ ጋር ያሉት ሌላ አንድ ኮንስታንት የሆነ ቁጥር ብናባዛባቸው እኩል መሆናቸውን አይቀይረውም ማለት ነው። እዚህ ጋር ማየት ያለብን ነገር ምንድነው እነዚህ a እና b እኩል ናቸው እና ቁጥር ቢደመርባቸው ምንም አይቀይራቸውም እኩል መሆናቸውን። ቁጥር ብናባዛባቸው ተመሳሳይ የሆነ ቁጥር ቢባዛባቸው እኩል መሆናቸውን አይቀይረውም የሚለውን ማየት እንችላለን ማለት ነው። እሺ ሶ ወደ ቀጣዩ ስንሄድ የምናየው ምንድነው ካልን ሶሉሽን ላይ ለምሳሌ አሁን እንደዚህ አይነት ፎርሙላ ያለው ላይነር ኢኳሊቲ የሆነ ኢኩዌሽን ቢሰጠን ለምሳሌ 820x is equal to 10x plus 13
under bracket 50 minus x ከሆነ ይሄን 13 ዲስትሪቢዩት አድርገን 1500 minus 13x እዚህ ጋር 10x አለ 10x minus 30x minus 20x አለ ከዛ ይሄን አጠቃላይ ኮንፊገር ስናደርገው ዋጋ the last solutionናችን ምን ይመጣል 25 over 14 ይመጣል ማለት ነው ሶ ይሄ linear equality እንዴት ሶልቭ የኤክስን ዋጋ እንዴት ሶልቭ እንደምናደርግ የሚያሳይ ነው linear inequality ደግሞ ከሆነ a linear inequality is an inequality that can be put ax plus b less than 0 where a and b are constants which a is without 0 እዚህ ጋር ማየት ያለብን ምንድነው ምን ጊዜም እነዚህ linear equationዎች ላይ የቫሪያብል ኮኤፊሺየንት ላይ without 0 መሆኑን አለመርሳት ነው ሶ እዚህ ጋር ያለው የሌዛን ሳይን ወይም በግሬተር ዛን ሊለወጥ ይችላል ወይም በሌዛን ኦር ኢኳል ቱ ሊለወጥ ይችላል ወይም በግሬተር ዛን ኦር ኢኳል ቱ ሊለወጥ ይችላል ማለት ነው to solve inequalities we will need the following properties of inequalities for a b and c under the element of real number if a and b then አሁን እዚህ ጋር ኢኒኳሊቲዎችን እንዴት በፎርም እንደምናስቀምጣቸው ለማሳየት ስንል ለምሳሌ አሁን a plus b ሌዛን b plus c ይለናል እዚህ ጋር ሌዛን ለምን አለ ካልን እዚህ ጋር የሚደመራቸው ቁጥር ተመሳሳይ ነው ሁለተኛ ደግሞ እዚህ ጋር ሌዛን b ካልን ለምሳሌ አሁን 2 ከ3 ያንሳል አይደለ 2 ከ3 ያንሳል ሶ 2 ከ3 ካነሰ c 1 ብትሆን 2 ሲደመር 1 3 ነው እዚህ ጋር ደግሞ 3 ሲደመር 1 4 ነው ሶ 3 ከ4 ያንሳል ማለት ነው በማባዛትም ላይ ለምሳሌ 2 ሲባዛ በ1 2 ነው 3 ሲባዛ በ1 3 ነው ሶ 2 ከ3 ያንሳል ማለት ነው ምክንያቱም የሲ ዋጋችን ፖዚቲቭ ስለሆነ አሁን የሲ ዋጋችን ማይነስ ቢሆን ኖሮ ምንድን ነበር የሚሆነው ካልን ለምሳሌ 2 ሲባዛ በ-1 -2 ነው 3 ሲባዛ በ-1 እሱ -2 ነው ሶ -3 ነው ሶ እዚህ ጋር ምንድነው -2 ከ-3 ይበልጣል የሚለውን ፎርም ነው እዚህ ጋር ያየነው ማለት ነው እሺ ቀጥለን እናየው እዚህ ጋር የተሰጠንን inequality solution የምናገኝ ይሆናል ለምሳሌ የተሰጠን 3x - 5 in the bracket x plus 2 which is greater than or equal to 0 ቢሰጠን የዚህን solution set እንደምታዩት መስራት እንችላለን እዚህ ጋር ያሉትን ቁጥሮች መጀመሪያ በብራኬት ያሉትን ከ-5 ጋር አባዝተን እንደዚህ distribute እናደርጋለን ከዛ ቀጥለን እነዚህ like termዎች ስለሆኑ እንቀንሳቸዋለን እዚህ ጋር ያለውን እዚህ ጋር እናመጣዋለን ከዛ greater than or equal to የሚለው አይቀየርም ከዛ -2x የሚለውና 10 like termዎች ስላልሆኑ 10 ወደዚህ እንወስደውና ኔጌቲቭ ወደዚህ ሲመጣ ፖዚቲቭ ይሆናል እንደምታዩት ከዛ ሁለቱንም ያካፈልናቸው በኔጌቲቭ ሳይን ባለው ቁጥር ስለሆነ እዚህ ጋር ያለው greater than ወደ less than ይለወጣል እንደምታዩት ማለት ነው ስለዚህ x less than -5 የሚለው መልስ ይሆናል ስለዚህ ሶሉሽን ሴታችን x less than -5 የሚለው ይሆናል እና the set of real numbers less than 5 የዚህ ሶሉሽን ሴቶች ሊሆኑ ይችላሉ ማለት ነው set of real numbers less than -5 የሚለውን ስናስገባ የዚህን ሶሉሽን ሴት የምናገኘውናል ማለት ነው ሌላው quadratic equations and inequalities የምንላቸው ናቸው a quadratic equation is a polynomial equation in which the highest degree of the variable is 2 የቫሪያብሉ highest degree ምንድነው 2 ነው እዚህ ጋር እንደምታዩት በዚህ ፎርም ax² + bx + c equals to 0 በሚለው ፎርም ሊቀመጥ የሚችል ነው እንደምታዩት እዚህ ጋር ያለው ኮኤፊሺየንት a ምን ጊዜም ከ0 differ from መሆን አለበት ማለት ነው እሺ ሶ ወደ ቀጣዩ ስንሄድ የምናየው ምንድነው ስለ ኳድራቲክ ፎርሙላ ለምሳሌ if ax² + bx + c = 0 ኮኤፊሺየንታችን without 0 ነው ካልን ኳድራቲክ ፎርሙላው ደግሞ ይሄ ይመስላል ማለት ነው ይሄ ማለት ኳድራቲክ ፎርሙላ ለምሳሌ x² + bx + c = 0 ካልን በዚህ ኳድራቲክ ፎርሙላ የተለያዩ እንትኖችን ኢኩዌሽኖችን ሶልቭ ማድረግ እንችላለን ማለት ነው ሌላ ልገልጽላችሁ እንፈልገው በዚህ ጊዜ ሁለት የሆነ ሶሉሽን ነው የምናገኘው ሁለት የኤክስ ዋጋ እንደምናገኝ ልነግራችሁ እወዳለሁ እሺ ለምሳሌ አሁን ባየነው ፎርሙላ መሰረት ስንሰራ እዚህ ጋር የተሰጠን y = x² + 2x - 3 የሚለው ቢሆን ባለው ፎርም ተክተን ስንሰራው -b ስለሆነ እዚህ ጋር b እናመጣለን plus or minus in the bracket b square ስለሆነ እዚህ ጋር ያለውን b እናመጣለን -4 ac ስለሆነ a ኮኤፊሺየንቷ 1 ስለሆነ አንድን እዚህ ጋር እናመጣለን c ደግሞ -3 ስለሆነ ከነ ሳይኑ ነው የምንወስደው 3 ብቻ ሳይሆን -3 አድርገን ነው የምንወስደው over 2
a 1 ነች ብያችኋለሁ እሱን መስራት ነው ማለት ነው እንደምታዩት -2 plus or minus in radical 4 plus 12 ይመጣል over 2 ይመጣል ከዛ -2 plus or minus in the radical 16 over 2 ይመጣል ከዛ ይሄንን plus or minus ስላለን በፕላስ እንደምታዩት መስራት እንችላለን ይሄ 16 4 ሆኖ ይወጣል በማይነስም መስራት እንችላለን ስለዚህ እዚህ ጋር ያሉን ሁለት ሶሉሽኖች ማለትም 1 እና -3 ይሆናሉ ማለት ነው እሺ ሶ ወደ ቀጣዩ ስንሄድ መናየው ነገር ምንድነው quadratic inequality ደግሞ ከሆነ እንዴት ነው ፎርሙ ብለን ካየን in quadratic inequality ፎርሙ x² + bx + c = 0 ከሆነ እንቺን equal to replace ነው የምናደርገው በማን ወይም በሌዛን ወይም በግሬተር ዛን ወይም በሌዛን ኦር ኢኳል ቱ ወይም በግሬተር ዛን ኦር ኢኳል ቱ ሶ አሁን ይሄ ምንድነው the standard form of inequality ነው ያሳየናል ይሄ ማለት x² + 4x - 1 minus 21 less than 0 is the standard form of the quadratic inequality form ማለት ነው ይሄ as an example ነው እዚህ ጋር ማየት ያለብን ምንድነው ይሄን equal to ሳይን በእነዚህ መቀየራችን ነው ሁለተኛ ደግሞ የa coefficient ምን ጊዜ ከዜሮ ውጪ መሆኑን ማየት ነው እዚህ ጋር የሚጠበቅብን እሺ እዚህ ጋር Cartesian product የሚለውን ስናይ ለምሳሌ a እና b ሴቶች ቢሰጡን the Cartesian products of a and b denoted by a cross b ብለን denote ማድረግ እንችላለን ይሄ ደግሞ it's the set which contains every order pair whose first coordinate is an element of a and second coordinate is an element of b እዚህ ጋር a cross b ስንል ያለን ሴት የመጀመሪያ ኮኦርዲኔቶቹ የa ሴት ይሆናሉ second ኮኦርዲኔቶቹ ደግሞ የb ሴት ይሆናሉ ማለት ነው that is a cross b ከሆነ a and b a is an element of a and b is an element of b አድርገን ልናስቀምጠው እንችላለን ማለት ነው እሺ እዚህ ጋር የምንገልጽበት ምንድነው አሁን a and b ካለን የኤም የቢም ዋጋ በሬንጁና በዶሜኑ ውስጥ ይገኛል ማለት ነው ኦኬ ይሄን ቆይ በኤግዛምፕል ስናየው እንዴት እንደሚሆን አብረን እናያለን ለምሳሌ አሁን የካርቴዥያን ፕሮዳክት ለምሳሌ የዚህኛውን ፊገር ስናይ a ላይ 1 2 3 አለ b ላይ 2 እና 3 አለ አሁን a ክሮስ b ካልን የዚህን ካርቴዥያን ፕሮዳክት ስንፈልግ እያንዳንዱን a ዋጋ ከb ጋር አሶሺየት እናደርጋለን ማለት ነው ይሄ ማለት a ላይ 1 አለ 1 ከ2 ጋር 1 ከ3 ጋር እናደርጋለን እሺ እዚህ ጋር 2 ደግሞ ያለ 2 ከ2 ጋር 2 ከ3 ጋር አሶሺየት እናደርጋለን መጨረሻ 3 ላይ ደግሞ 3 ከ2 ጋር 3 ከ3 ጋር አሶሺየት እናደርጋለን ማለት አሁን ይሄ አጠቃላይ የዚህ ዶሜን ወይም ሬንጅ የማን አባል ነው እዚህ ውስጥ ያሉት አባል ነው ሶ ይሄ ኮዶሚናቸው ነው ወይም አጠቃላይ is the general domain of the function ማለት እንችላለን ማለት ነው ሶ እዚህ ጋር ሊገልጽልን የሚፈልገው ካርቴሺያን ፕሮዳክት አንዱን ከአንዱ ሴት ሌላኛውን ሴት አሶሺየት ማድረግ ነው ማለት ነው ወደ ሁለተኛው ኤግዛምፕል ስንመጣ b ላይ 2 እና 3 a ላይ 1 2 3 አለ ሴት a ይሄ ጥያቄ የሚነግረን b ክሮስ a ነው ማለትም ሴት b ከሴት a ጋር አሶሺየት ማድረግ ነው ይሄን አሶሺየት ስናደርግ ሁለትን 2 ከ1 ጋር 2 ከ2 ጋር 2 ከ3 ጋር ሌላኛው ደግሞ 3 ከ1 ጋር 3 ከ2 ጋር 3 ከ3 ጋር ያው እዚህ ጋር እንደተቀመጠው ማለት ነው አሁን ከዚህ ጋር ከሁለቱ ምን ፕሩፍ ማድረግ እንችላለን ማለት ነው a cross b is not equal to b cross a የሁለቱ ካርቴዥያን ፕሮዳክት ተመሳሳይ ያለ መሆኑን መናገር እንችላለን ማለት ነው እሺ ቀጥለን የምናየው relation from a into b የሚለው ነው ሪሌሽኑ it's a subset of a cross b የሚለው መርሳት የለብንም ለምሳሌ a እና b ቢኖሩ a እና b which are an element of r a is related to b ብለን መግለጽ እንችላለን ማለት ነው a እና b ደግሞ የr ኤሌመንቶች ካልሆኑ a is not related to b ማለት እንችላለን ማለት ነው ሪሌሽኑ ግን from set a to itself ከሆነ we say relation is on a ብለን መግለጽ እንችላለን ማለት ነው let r be a relation from a into b a into b ከሆነ relation then the domain of r denoted by
DOMR ብለን ዲኖት ማድረግ እንችላለን it's the set of first coordinate of the element of R የR ላይ ያሉት የመጀመሪያ ወይም first coordinateዎች የምንላቸው ማለትም እዚህ ጋር ያለው A ማለት ነው which is also an element of A እዚህ ጋር ቅድም A cross B ብለን ያየነው ማለት ነው የሱ first element ከሆነ first coordinate ከሆነ domain ብለን ልንጠራው እንችላለን ማለት ነው ኦኬ So domain ብለን የምንጠራው የኤክስን ዋጋ ወይም ኤክስ ላይ የሚገኘው the first coordinate ምን ይባላል domain መሆኑን ካየን በኋላ the range of R ወይም the range of R denoted by R means is the set of the second coordinate of the element of R range ደግሞ የምንለው ከዶሜኑ በኋላ የሚገኘው the second coordinate of relation of R ምን ይባላል ይሄ range ይባላል የሬንጃችን ዋጋ ምንድነው as the element of A and B ውስጥ ነው A and B ውስጥ የሚገኝ ነው የሬንጃችን ዋጋ so range ማለት ባጭሩ የዋይን ዋጋ የሚገልጽልን ነው የኤክስ የዋይን ኮኦርዲኔት የሚገልጽልን ነው ዶሜን ደግሞ የኤክስን ኮኦርዲኔት ነው ስለ ፈንክሽን ናውራ a function is a relation which an element of the domain corresponds to exactly one element of the range function የምንለው no ordered of two pairs ብለሽ ነበር እስቲ መግዲሱን አስታውሺ function is a relation in which no two elements have the same first coordinate ማለት አዎ የመጀመሪያ ኮኦርዲኔታቸው ተመሳሳይ መሆን የለባቸውም ምን ለመሆን function ለመሆን መደገም የለበትም ማለት ነው first coordinate እዚህ ጋር ግን በጣም to the point ማሰብ ያለበት መደገም የሌለበት የኤክስ ዋጋ ነው ወይም የኤክስ ኮኦርዲኔት ነው ለምሳሌ በኤግዛምፕል ስናይ relation of 5,2, 3,5, 3,7 since the domain of the element 3 is assigned to two different values in the range of 5 and 7 so it is not a function ይሄ ለምን ፈንክሽን አይደለም ካልን የኤክስ ኮኦርዲኔታችን ወይም የኤክስ ዋጋችን ስለተደጋገመ ነው እዚህ ጋር 5 አለ እዚህ ጋር 3 አለ እዚህ ጋር 3 አለ ሶ እንደዚህ አይነት ፈንክሽን ምን ሊሆን አይችልም ፈንክሽን እንደዚህ አይነት ሪሌሽን ምን መሆን አይችልም ፈንክሽን መሆን አይችልም ማለት ነው እሺ ለምሳሌ each element in the domain 2 3 6 is assigned to no more than one value in the range 2 is assigned only to 4 and 3 is assigned only 4 and 6 is assigned only to -4 ማለት ነው እዚህ ጋር የምናየው ምንድነው function ነው ምክንያቱም እያንዳንዱ assign የተደረገው ለዲፈረንት ነምበር ነው ማለት ነው የተደገመ first element የለም ማለት ነው ስለዚህ function ነው ልንለው እንችላለን ማለት ነው b ላይ የተሰጠንን ሴት ማለት ነው a relation f from a into b is called a function from a into b a function from a into b እንደዚህ አድርገን denote ልናደርገው እንችላለን a to b or a to b ብለን እንደዚህ denote ልናደርገው እንችላለን ይሄን የምናደርገው ግን if and only if the domain of a function የfunctionu domain a ከሆነ እና no element of a is mapped by f to more than one element ኤንግን ሪሌት የምናደርገው ከአንድ ኤሌመንት ጋር ብቻ ከሆነ ነው ከብዙ ኤሌመንት ጋር ማፕ ማድረግ የማንችል ከሆነ into ብለን function ብለን ልንጠቅሰው እንችላለን ማለት ነው for example that is እዚህ ጋር if x and y is an element of a function and x and z is an element of a function then y is equal to z ማለት ነው እዚህ ጋር ያሉት ሁለት ቁጥሮች እኩል ናቸው ማለት ነው ምክንያቱም x and y የፋንክሽኑ ኤሌመንት ናቸው ማለት ነው እዚህ ጋር ጨምረው ነገር አለ እዚህ ጋር ጨምረው ፈልገው ነገር በቃ ፋንክሽን እንዲባል በቃ ዶሜናችን መደጋገም የለበትም ወይም ኤክስ ዋጋችን መደጋገም የለበትም የሚለውን ነገር አለመርሳት ነው ማስሜክን ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ እንቀጥላለን እሺ ወደ ዶሜን ኮዶሜን ኤንድ ሬንጅ ኦፍ ፈንክሽን ምን ማለት እንደሆነ ስናይ for the function f of a implies b the set of a is called the domain of f ይሄ የa ሴት አጠቃላይ ምን እንላቸዋለን the domain of f እንላቸዋለን in the set of b ደግሞ ምን እንላቸዋለን the codomain of f እንላለን the set of f of x under the element of a of all image of elements of a is called the range of f አሁን አጠቃላይ the set of f of x under x under element of a ደግሞ አጠቃላይ ምን ልንለው እንችላለን is the range of f ልንለው እንችላለን ማለት ነው so እዚህ ጋር ማየት ያለብን የa ዋጋ ምን መሆኑን ዶሜን መሆኑን የb ዋጋ ኮዶሜን መሆኑን እንደገና f of x እንጨምር ማለት f of x ማለት የy ዋጋ እዚህ ውስጥ ስንጨምር ደግሞ ሬንጁን
ማግኘት እንዲረዳን ስለሆነ ይሄን እንደዚህ እናስቀምጣለን ማለት ነው ሶ ዶሜን ኮዶሜን እና ስለ ሬንጅ እንደዚህ ካወራን ይሄን በኤግዛምፕል ስናየው ደግሞ let a is equal to 1 to 3 b 1 to 3 up to 10 so let f of a implies b be the correspondence which assigns to each element in a አሁን ለምሳሌ ይሄ correspondence ብናይ f of 1 1 ነው f of 2 4 ነው f of 3 9 ነው ይሄ እዚህ ውስጥ አለ ሶ አሁን እዚህ ጋር therefore f is a function አለ ሶ አሁን የዚህን ዶሜን ሬንጅ እና ኮዶሜን ስናውጣ እንዴት ነው ለምሳሌ አሁን የዚህን f of 1 1 ከሆነ f of 1 1 ነው ይሄ ማለት የመጀመሪያ ኮኦርዲኔቱ 1 2 3 ይሄ ማለት ይሄ ምንድነው this one is the domain ማለት ነው ወይም የኤክስን ዋጋ የሚዝልን ነው ሬንጃችን 149 ደግሞ ከተባለ ሬንጃችን ማለት ይሄን ከዚህ ጋር ክሮስ እናደርገው yes አዎ ልክ ነው እዚህ ጋር f of 1 is equal to 1 f of 2 is equal to 4 f of 3 is equal to 9 ያለበት 1 4 9 የዋይን ኮኦርዲኔት ወይም የዋይን ዋጋ ስለያዙ እነዛ ሬንጅ እንለዋለን ኮዶሜን ደግሞ ምንለው b ላይ ያለው ነው እዚህ ፎርሙላ ያስቀመጥነው ማለት ነው ኮዶሜን ከ1 እስከ 10 ያሉትን ቁጥሮችን ምን ይላል ማለት ነው ይይዛል ወይም ጀነራላይዝ ያደርጋል ማለት ነው የዛሬው የማስሜክ የዩኒቱ ፓርት 1 ፕሮግራማችን ይሄን ይመስል ነበር ኮሜንት ቦክስ ላይ አስተያየታችሁ ማስቀመጥ ትችላላችሁ መልካም ቀን ይሁንላችሁ